ቅድም እንደነገርኳችሁ ያሉ ሰርቪሶች በጣም ብዙ ናቸው። በተለይ አጀር ላይ ያሉት ብሎክቼን የሚባል አለ። ወደዛ ዲቴይል ውስጥ አንገባም። እኔ ላስተምራችሁና ላሳያችሁ የምፈልገው በተለይ እዚህ አሜሪካ ውስጥ ስትኖሩና ስትሰሩ ልትጠቀሙባቸው የምትችሏቸውን የተወሰኑትን ነው። ስለዚህ ኮንቴነር አሳያችኋለሁ ብዬ አስቤያለሁ። ኮምፒውት አሳያችኋለሁ። ዳታቤዝ አሳያችኋለሁ። ዴቮፕስ የሚባሉትን አሳያችኋለሁ። ዌብ እና ስቶሬጅ የሚባሉትን አሳያችኋለሁ ማለት ነው። ስለዚህ በጣም ብዙ ናቸው። ሌሎቹን ሌላ ጊዜ ራሳችሁ እየጨመራችሁ ነው የምትመጡት። ፊቸራቸው ግን ዘ ሴም ነው። በኋላ በደንብ ኤክስፕሌን አደርግላችኋለሁ። አንድን ሪሶርስ ስትጠቀሙ ሪሶርስ ግሩፕ የሚባል ክሬት ታደርጋላችሁ። ምንድነው ሪሶርስ ግሩፕ የሚለውን ኤክስፕሌን እያደረግኩላችሁ እመጣለሁ ማለት ነው። ዋናው ነገር ግን ይሄ ነው ማለት ነው። ወደ አጀር ስንመጣ አጀርን ዳይሬክት ሊከ መሄዳችን በፊት በጣም ቅድምም ለመግለጽ እንደሞከርኩት ፎር ቴናንትስ ኦፍ ክላውድ ኮምፒቲንግ የሚባል አለ። ቴናንት ማለት ምሰሶዎች ማለት ነው። የመጀመሪያው ሪሶርሶቹ በሙሉ በፈለጋችሁ ሰዓት ነው የምትጠቀሙት። ይሄ ማለት ምን ማለት ነው ብትሉ ተመልከቱ። አሁን እዚህ ልምጣ። አጀር ላይ መጣው። እኔ ለምሳሌ ቨርቹዋል ማሽን ክሬት ማድረግ ፈለኩኝ። ስለዚህ ምን አረጋለሁ? ኮምፒውተር ሄድና ቨርቹዋል ማሽን ክሬት አድርግልኝ ብዬ ክሊክ አረጋለሁ። ተመልከቱ። ክሊክ ነው ያረኩት። ይሄን ክሊክ ሳደርገው ቨርቹዋል ማሽን ክሬት ልታደርግ ነው ይለኛል። ተመልከቱ። ቨርቹዋል ማሽን ክሬት ሳደርግ ምን ይጠብቃል የሚለውን ኤክስፕሌን አረጋላችኋለሁ። 4GB የሆነ ነው አሁን የምፈልገው ብዬ ካልኩት 4GB የሆነ ቨርቹዋል ማሽን ክሬት ያረጋልኛል ማለት ነው። That is called resource on demand ይባላል ማለት ነው። ተፈልጋችሁ ሳን ነው ማሽናችሁን ክሬት የምታደርጉት። ኦኬ። ሌላ ሁለተኛው ነገር ደግሞ ምንድነው? ሰልፍ ሰርቪስ ነው። ይሄ ማለት ምን ማለት ነው? አሁን በደንብ ይዩ። አገር ቤት ያለውና እዚህ ያለው ሆቴል ዲፈረንሱ ምንድነው ብትሉ ኦር ደግሞ እዚህ ሀገር ያለውና አገር ቤት ያለው ሻይ ቤት ዲፈረንሱ ምንድነው ብትሉ አገር ቤት ትሄዳላችሁ፣ ኬክ ቤት ቁጭ ነው የምትሉት፣ ዜና አስተናጋጅ ወደ እናንተ ይመጣል። ኦኬ። አስተናጋጅ ነው ወደ እናንተ የሚመጣው። እዚህ ሀገር ግን ያለው ሻይ ቤት ወይም ደግሞ ስታርባክስ ምንም ብንል ሄደን ነው የምናዘው። ዛት ኢስ ኮልድ ሰልፍ ሰርቪስ። የምትፈልጉትን ራሳችሁ ይሄን እፈልጋለሁ ብላችሁ ነው የምትናገሩት ማለት ነው። ዘ ሴም ኢስ ትሩ ዌን ዊ ካም ቱ ሂር። እዚህ ስንመጣ ይሄን እፈልጋለሁ፣ ይሄን ያህል ካፓሲቲ ያለው። ለምሳሌ አሁን ተመልከቱ፣ ቅድም ምንድነው ያደረኩት? ለሚ ጎ ባክ ክሬት አልኩት። ከዛ እዚህ ክሬት ካልኩት በኋላ ምንድነው ያደረኩት? ኮምፒውተር ብዬ ኮምፒውተር ነው የመረጥኩት። ተመልከቱ፣ እዚህ መረጥኩኝ። ኦኬ። ኮምፒውተር ከመረጥኩ በኋላ ካፓሲቲውን ኢቭን የሚኖርበትን ሪጅን ተመልከቱት። የቴት ኤሪያ ላይ እንዳለ ተመልከቱ። ኦል ዚስ ሪጅን አለ። የሚኖርበትን ሪጅን ኢሜጁን፣ ምን አይነት ኢሜጅ ነው የሚያስፈልገኝ የሚለውን ተመልከቱ። ሳይዙን ተመልከቱ፣ ሳይዙ እንዴት እንደሆነ። ይሄ ብቻ ሳይሆን ሴሌክት ብትሉት በኋላ ላይ በደንብ አሳያችኋለሁ። ኦል ዚስ ሳይዝ የምፈልገውን ሲፒዩ፣ ይህን ያህል ሲፒዩ ያለው፣ ይህን ያህል ራም ያለው፣ ይህን ያህል ዲስክ ስፔስ ያለው፣ ማክሲመም አይኦፒስ ይህን ያህል ያለው፣ ቴምፖራሪ ስቶሬጁ ኢንጊጋባይት ይህን ያህል የሆነ ብዬ ነግረዋለሁ ማለት ነው። ተመልከቱ። ለምሳሌ አሁን አንደኛው 53 ብር ከ29 ሳንቲም በወር የምትከራዩት ኮምፒውተር አለ ማለት ነው። ኦኬ። እንደዚህ እያደረገ ይነግራችኋል ማለት ነው። ይህንን ስፔሲፋይ ማድረግ ትችላላችሁ። ዛት ኢስ ኮልድ ሰልፍ ሰርቪስ ይባላል ማለት ነው። አሁን ተመልከቱ፣ ማሲቭ ስኬሌብሊቲ ይላል። ተመልከቱ፣ አሁን እኔ የተከራየሁት የመጀመሪያዋን ነው እንበል፣ 53 ብር የምታከራየውን። አክቹዋሊ ከዛ በታች የሆነም አለ እና አውል ሾው ዩዛቷን ሌተር። አሁን 53 ብር ነው በወር የምከፍለው አልኩት። ኦር እዚህ እንምጣና ይታያችኋል፣ እዚህ ጋር ስንት ይላል? 15 ብር ነው መሰለኝ የሚለው። እዚህ ጋር ኦልሬዲ የሆነ ነገር ላይ ስለመጣበት ነው እንጂ እንደዛ ይላል። እዚህ ጋር 3 ብር ከምናምን ይላል። ይታያቸዋል፣ የተለያዩ አሉ። ስለዚህ እኔ የምፈልገው ኦኬ 15 ብር በወር ነው አልኩትና 15 ብር በወር እየተጠቀምኩ ነው። ራሙን ተመልከቱ፣ 2GB ራም ያለው ነው እየተጠቀምኩ ያለሁት በአንድ ጊዜ። ይነዋት ይሄ የኔ ኮምፒውተር ከ2GB ራም ወደ 4GB ራም ረን ማድረግ አለበት ስለው 30 ብር ብቻ ከፍልና በወር አውቶማቲካሊ ጃምፕ ማድረግ ይቻላል ማለት ነው። ዛት ኢስ ኮልድ ስኬሌብሊቲ የሚባለው ይሄ ነው ማለት ነው። ኦኬ። ቢሊንግ ቤዝድ ኦን ኮንሰፕሽን ይላል። ይሄን ማሽን ክሬት አደረኩ፣ ጨረስኩ፣ ሬዲ ነው ማሽኑ። ከዛ በኋላ መጠቀም ጀመርኩ። አሁን ከጧት ጀምሮ እስከ ማታ ድረስ እጠቀመዋለሁ። ማታ ማታ ግን እንዲያቆም ፈለኩ። ማታ ማታ ሲያቆም ቻርጅ አያረገኝም፣ ምክንያቱም ራም ረን አያረግም ማለት ነው። ኮምፒውተር ረን አያረግም እኮ ማለት ነው። አንደርስታንድ? ዴርፎር ያንን ፕሮሰስ ስቶፕ ማድረግ እችላለሁ። ዴርፎር ማይ ቢል ዊል ቢ ቤዝድ ኦን ዘ ኮንሰፕሽን ማለት ነው፣ ብዙ ጊዜ ኮንሱም ባደረግኩት ማለት ነው። ለምሳሌ እንበልና አንድ ዌብ ሰርቪስ ቢኖራችሁ 5000 ሰው በአንድ ቀን የሚጠቀመው ከሆነና 10000 ሰው በአንድ ጊዜ የሚጠቀመው ከሆነ 10000 ሰው የሚጠቀመው ሞር ኮስት ያደርጋችኋል ማለት ነው። ዴርፎር ቢሊንግ ኢዝ ቤዝድ ኦን ኮንሰፕሽን የሚባለው ይሄ ነው ማለት ነው። አዝ አይ ቶልድ ዩ ኤርሊየር ሪሶርስስ አር አቬለብል ኦን ዲማንድ ብያችኋለሁ። ለምሳሌ ዌብ አፕሊኬሽን ሊሆን ይችላል፣ ቨርቹዋል ማሽን ሊሆን ይችላል፣ ስቶሬጅ ሊሆን ይችላል፣ ባች አካውንት፣ ባች ሰርቪስ ሊሆን ይችላል። በተጠቀማችሁ ቁጥር ነው ቻርጅ የሚያደርጋችሁ ማለት ነው። ናው ወደዚህ ወደ አጀር ልመለስ። መጀመሪያ ወደ ሆም ልምጣና እስኪ አጀር ምን እንደሚመስል ኤክስፕሌን ላድርግላችሁና ቤዝድ ኦን ዚስ። በነገራችን ላይ ስትጠቀሙ ወይም ስታደርጉ እነዚህን ፒላሮች ኢንቱ አካውንት ወስዳችሁ ነው ማለት ነው። ሪሶርስስ አር አቬለብል ኦን ደማንድ ሰልፍ ሰርቪስ ነው።
massive scalability ያለው, then your billing is based on consumption, so you have to stop it after you use it if you want it not to be charged more ማለት ነው. Okay, good. Now ወደዚህ እንምጣ. እዚህ ጋር ስንመጣ የመጀመሪያው የምታዩት ምንድነው? አጀር የሚሰጣችሁን ሰርቪሶች ኢን ሾርት ያሳያችኋል ማለት ነው. እዚህ ጋር ስንመጣ የመጀመሪያው የሚያሳያችሁ ማይክሮሶፍት አጀር የሚል አለ. ይሄን ክሊክ ብታደርጉት ወደ ዋናው ወደዚህኛው ፔጅ ነው የሚያመጣችሁ. ከዛስ ክሬት ሪሶርስ የሚል አለ. ኦል ሪሶርስ የሚል አለ. ከዛ በኋላ የሚቀጥለው ደግሞ ሰብስክሪፕሽን የሚል አለ. አጀር አክቲቭ ዳይሬክተሪ የሚል አለ. ዴቮፕስ የሚል አለ. እንዲህ ያደረገ ይቀጥላል ማለት ነው. ሞር ሪሶርስስ ብትሉት ሁሉንም ሪሶርሶች ያመጣና ያሳያችኋል. ተመልከቱ. ሞር ሪሶርስስ አልኩት. ተመልከቱ. ኦል ዲስ ሪሶርስስ እንደዚህ አድርጎ አመጣልኝ ማለት ነው. አያችሁት? ኦል ብለው ተመልከቱ. ማይክሮሶፍት ያለውን ኦል ሪሶርስስ ይሄን ሁሉ ሪሶርስ አለላችሁ ማለት ነው. ይታያችኋል? ይሄን ሁሉ አይነት ሪሶርስ ይሄን ሁሉ አይነት ሰርቪስ መጠቀም ትችላላችሁ ማለት ነው. ለምሳሌ ኦ ዩ ኖ ዋት ስቶር ማድረግ ፈልጋለሁ ዲስክ ስፔስ መጨመር ፈልኩኝ አላችሁ. አንድ ኮምፒውተራችሁ ላይ ለምሳሌ እኔ ያለኝ 4GB ነው የማን 1 ቴራባይት ነው እና አሁን ግን ዳታዬ በጣም ስላደገ ዲስክ መጨመር ፈልጋለሁ ካላችሁ ዩ ካን አድ ዲስክስ ማለት ነው. ስለዚህ ኦል ሚለውን መታችሁ መጠቀም ትችላላችሁ ማለት ነው. ወደ ዋናው ቁም ነገር ስንመጣ ግን ይሄ ሁሉ ሪሶርስስ የሚለው ይሄ ነው ማለት ነው. ናው የመጀመሪያው ሪሶርስ አድ ለማድረግ ለመጀመሪያ ጊዜ ክሬት ለማድረግ ክሬት ሪሶርስ የሚለውን ትነካላችሁ. የገዛችሁት የተጠቀማችሁት ሪሶርስ ካለ ተመልከቱ. በጣም አድቫንቴጁ ነው ይሄኛው. መግዛት የምትፈልጉት ነው. አሁን እየተጠቀማችሁ ያላችሁትን ሪሶርስ ማየት ከፈለጋችሁ ኦል ሪሶርስ ስትሉ እናንተ እየተጠቀማችሁ ያላችሁትን ሪሶርስ እዚህ ጋር ሊስት ያደርግላችኋል. ሲ እኔ ምንም ሪሶርስ የለኝም ስለዚህ ቻርጅ አያደርገኝም ማለት ነው. ፎር ዛት ማተር ዩ አንደርስታንድ? ቻርጅ ላለመደረግ ከፈለጋችሁ ሪሙቭ ማድረግ ትችላላችሁ ኦር ስቶፕ ማድረግ ትችላላችሁ. ሃው ዩ ካን ስቶፕ አይል ሾው ዩ ዛት ሌተር. ኦኬ ናው ይሄ አለን. ይሄ አዲስ ሪሶርስ ክሬት ለማድረግ ነው. ይሄ አሁን እየተጠቀማችኋቸው ያላችሁን ሪሶርሶች ለማየት ነው። ይሄኛው ደግሞ ቢላችሁን አው ስንት ብር ቻርጅ አደረጉኝ ለማለት ብፈልጉ ዩ ካን ጎ ቱ ሰብስክሪፕሽን. ይሲ ሰብስክሪፕሽን ሆነ አሁን እዚህ ጋር ተጠብቁታላችሁ. ይሄው ምን ይለኛል እዚህ ጋር ስንት ብር ኮስት አድርግ ያለ ይለኛል $0 ይለኛል ማለት ነው. ስለዚህ unless you use it you will not be charged. That is the reason why we called it billing is based on consumption ብለን የተናገርነው ማለት ነው. ኦኬ ናው let me go back. So ይሄ ማለት ነው ሰብስክሪፕሽን የምትለዋን hopefully understand አድርጋችኋታል ብዬ አስባለሁ ማለት ነው. Subscription is a mechanism by which you can see what is your subscription. Subscriptionachu ምን እንደሆነ መታየውበት ማለት ነው. ሪሶርስ ቅድም የነገርኳችሁ ነው. Azure Active Directory የሚባለው ለምሳሌ ዩዘሮችን ክሬት ማድረግ ፈልጋችሁ እንበልና አሁን እነ ዳንኤል እነ ነብዩ እና ሶሎሞን የሚባሉ ሰራተኞች አሉኝ እነሱን ሰዎች ዩዘር ኔም እና ፓስወርድ ክሬት ላድርግላቸው under my company. ከዛ በኋላ ዳንኤል ቨርቹዋል ማሽኔን አክሰስ እንዲያደርግ አክሊል ደግሞ የሚባለው ደግሞ ዳታቤዝን አክሰስ እንዲያደርግ ከፈለኩኝ አክቲቭ ዳይሬክተሪ አካውንት ክሬት ማድረግ ይችላል ማለት ነው. this is called azure active directory የተባለ የሚጠራ ነው ማለት ነው. okay good. the next one ወደዚህ ልምጣ. azure devops ብያቸዋለሁ. እነዚህ በነገራችን ላይ most frequently የተጠቀማችኋቸው ነው እዚህ ጋር ምጥቶ የሚያሳያችሁ. ኦኬ ኦል ካላችሁት ሁሉንም ያሳያችኋል. እነዚህን ብቻ ላሳያችሁና ከዛ ወደሚቀጥለው ሄዳለሁ. አጀር ዴቫፕስ የሚባለው ደግሞ ሶፍትዌር ሰርታችሁ ጨረሳችሁ ያንን ሶፍትዌር በደንብ ይሁን እንግዲህ በጣም እንዴት ኢምፖርታንት እንደሆነ ማለት ነው. ሶፍትዌር ሲሰራ ምንድነው የሚደረገው? መጀመሪያ አንድ ዴቨሎፐር ትቀጥራላችሁ. ይሄ ዴቨሎፐር ዴቨሎፕመንት ማሽኑ ላይ ላፕቶፕ ላይ ሶፍትዌሩን ይሰራል. ከሰራ በኋላ ሌሎች ዴቨሎፐሮች ገብተው የሰራውን ስራ እንዲያዩለት ሌሎች ዘ ሴም ስታተስ ላይ ያሉ ዴቨሎፐሮች ገብተው እንዲያዩለት ዴቨሎፕመንት ሰርቨር ላይ ዳምፕ ያደርጋዋል. ይሄ ዳምፕ ከተደረገ በኋላ ሌሎች ዴቨሎፐሮች ከተስማሙ ወደ ኳሊቲ አሹራንስ ይሄዳል. ኪዩኤዎች ሄደው ቴስት አድርገው ጥሩ ነው ይሄ ሶፍትዌር ካሉ ወደ ፕሪ ፕሮዳክሽን ይሄዳል. ከዛ ወደ ፕሮዳክሽን ረን ያደርጋል ማለት ነው. አሁን ተመልከቱ ይሄንን ነገር ሰውየው ኢሚዲየትሊ ሌሎች ዴቨሎፐሮች ጥሩ ነው ሲሉ ፒክ አድርጎ ኮዱን ወደ ኪዩኤ ፑሽ የሚያደርግለት ሰርቪስ አለ. ያ ሰርቪስ ምን ይባላል? ዴቮፕስ ይባላል ማለት ነው. በኋላ ላይ ያሳያችኋለሁ. ፓይፕላይን ክሬት ይደረጋል. አውቶማቲካሊ የተሰራውን ኮድ ወስዶ ዳምፕ ያደርገዋል ማለት ነው. from dev to qa to qa from qa to uat and then to production ማለት ነው. ያንን የሚያደርግልን ኢንቫይሮንመንት አለን ማለት ነው. ይሄን የሚሰራልን Azure DevOps እየተባለ ይጠራል. ሌሎችም አሉ. ዳታ ሌክስ ይባላል አሁን እዚህ ጋር በጣም የምታዩት ማለት ነው. ዳታ ሌክ ማለት በነገራችን ላይ በደንብ አንደርስታንድ ታደርጉልኝ ይፈልጋለሁ ብዙዎቹ ነገሮች ስነግራችሁ በተለይ አሜሪካ ውስጥ ሶፍት በሲስተሙ ዴቨሎፕ ስለተደረገ ስትሬት ፎርዋርድ ነው ሚኒንጉ ስትረዱት ቀላል ነው. ለምሳሌ ዳታ ሌክ ማለት ምን ማለት ነው? ዳታ ያለበት ሌክ ማለት ነው. አስር ማርኩ ሌክ ማለት ሃይቅ ማለት ነው አይደል? ለምሳሌ አሁን ወደ ደብረ ዘይት አካባቢ ሄዳችሁ አይታችሁ ከሆነ የተለያዩ ሌኮች አሉ። ሌኮቹን ስታዩአቸው አንዳንዱ ክሊን የሆነ ውሃ አለው አንዳንዱ ደግሞ በጣም ቆሻሻ የሆነ ውሃ አለው. ስለዚህ ዳታ ሌክ ማለት በጣም የተለያየ ዳታ መጥቶ የተጠራቀመበት ግን ሌክ ነው እንደማለት ነው. ኦኬ ቢግ ዳታ ነው ያለው ያንን ዳታ
ቅድም የነገርኳችሁን ዳታ ብሪክስ ሌሎች ሶፍትዌሮችን ተጠቅማችሁ ማኔጅ ማድረግ ትችላላችሁ ማለት ነው። ስለዚህ ዳታችሁን ያመጣችሁ ኮሌክት የምታደርጉበት የምታስቀምጡበት ቦታ ዳታ ሌክ እየተባለ ይጠራል ማለት ነው። ቨርቹዋል ማሽን ቅድም የነገርኳችሁ ነው። ማሽን ነው ግን ቨርቹዋል ነው። በደንብ ይዩ። ምንድነው የሚለው ስሙ ራሱ ቨርቹዋል ይላል። ከዛስ ማሽን ይላል። ምን ማለት ነው? አሁን በደንብ ይዩ። ይሄንን በደንብ እንድትረዱ ፈልጋለሁ። ለምሳሌ አሁን በዚህ ሀገር ስትኖሩ ቨርቹዋል ሪያሊቲ ይባላል። what does mean virtual reality means? ምን ማለት ነው? ቨርቹዋል ሪያሊቲ ማለት ሪል ያልሆነ ግን ቨርቹዋል ሪል የሚመስል ነገር ማለት ነው። ያ ቨርቹዋል ሪያሊቲ ይባላል። ቨርቹዋል ላይብረሪ ከተባለ ሪል ላይብረሪ አይደለም ግን ቨርቹዋል ነው ማለት ነው። እንደ ላይብረሪ ሁሉ መጻፉ መንካት ላይብረሪው ጋር መነጋገር ላይብረሪያኑ ጋር መነጋገር ወንበር ላይ መቀመጥ አትችሉም ግን መጻፍ ኦንላይን ዳውንሎድ አድርጋችሁ ማንበብ ትችላላችሁ። ዛት ኢስ ኮልድ ቨርቹዋል ላይብረሪ። ና when we come to virtual machine it is a machine ግን አትነኩትም። የማትነኩት ግን ማሽን የሚመስል የማትነኩት ግን ላፕቶፕ የሆነ ነገር ማለት ነው። ያ ምን ይባላል? ቨርቹዋል ማሽን ይባላል ማለት ነው። ሶ when you see virtual virtual ማለት ሪል ያልሆነ ነገር ማለት ነው። virtual reality ማለት ሪል ያልሆነ ነገር ግን virtual የሆነ ነገር ማለት ነው። አያችሁ? ግን ስራ የሚሰራ ለምሳሌ አላያችሁም? አንዳንድ ሰዎች virtual reality ግላስ ያደርጉና በአይናቸው ላይ ምን ያደርጋሉ? የሆነ ቦታ ልክ የገቡ ይመስላቸዋል ኦር ደግሞ ፍላይ የሚያደርጉ ይመስላቸዋል ግን ፊዚካሊ ሆነ ነገር መነጽሩ ስታወልቁት አታዩ። ያ ምን እየተባለ ይጠራል? virtual reality እየተባለ ይጠራል ማለት ነው። when we come to virtual machine it is a machine but you cannot touch it that is called virtual machine ማለት ነው። ያንን ክሬት ማድረግ ምን ይችላልበት ኦፕሽን አለ። ዌብሳይት ዴቨሎፕ ማድረግ ብንፈልግ አፕ ሰርቪስ የሚባል አለ። አፕሊኬሽን ዴቨሎፕ አድርገን ዌብሳይታችንን ላውንች አድርገን መጠቀም የምንችልበት ይሄም አንደኛው አፕ ሰርቪስ የሚባለው ነው ማለት ነው። there are many ቱሎች አሉ። እነዚህን ካቴጎራይዝ ተደርገዋል ማለት ነው። በአጠቃላይ ይቺን ከዚህ ጀምራችሁ እስከዚህ ድረስ ያለችው እነዚህ ያሉልን ማለት ነው። ሌላው ኮድ መጻፍ ብፈልጉ ይውላችሁ እዚህ ጋር ኮድ መጻፍ ትችላላችሁ። ተመልከቱ ክላውድ ሼል የሚባል አለ። ይቺን ነገር ክሊክ ብታደርጓት አውቶማቲካሊ ኮድ እንድትጽፉ ያደርጋችኋል ማለት ነው። ይታያችኋል እዚህ ጋር ዊንዶ ይከፍትላችኋል ማለት ነው። ቅድም የነገርኳችሁ ሶፍትዌር አዘ ሰርቪስ ያልኳችሁ ሶፍትዌር ራሱ ፕሮቫይድ ያደርግላችኋል። ባሽ ከፈለጋችሁ ባሽ፣ ፓወር ሼል ከፈለጋችሁ ፓወር ሼል ኮማንድ መጻፍ የምትችሉበት ኦፕሽን አላችሁ ማለት ነው። ደግማችሁ ስትነኩት ይጠፋል። ኦኬ ሌሎችም አሉ። ወደዚህ ስንመጣ ግን መጨረሻ ላይ የምናየው መጨረሻ ላይ ያለው የሰው ምልክት ያለበት የራሳችሁ አካውንት ነው። ይቺን ክሊክ አድርጋችሁ በደንብ ይዩ። ክሊክ ስታደርጉት ምን ይመጣላችኋል? ቪው አካውንት ስዊች ዳይሬክተሪ ይላችኋል። ምን ማለት ነው? ለምሳሌ እኔ አሁን አድሚን አት ያዱኛ አት ያዩ ቢዳትካ ምናምን ብዬ ነው የገባሁት። ከዛ በኋላ ግን ሌላ ዳይሬክተሪ ቢኖረኝ ሌላ አክቲቭ ዳይሬክተሪ ቢኖረኝ ወደዛ ስዊች ማድረግ ብፈልግ ስዊች ማድረግበት ነው። አሴም ታይም እዚች ያለችዋን ሶስት ነጥቦች ብትነኩ ወደ ቢላችሁ ይወስዳችኋል። ተመልከቱ ሶስት ነጥብ ነካሁኝ። ፐርሚሽናችሁ ቼክ ማድረግ ትችላላችሁ። ዩ ካን ሰሚት አይዲያስ ቱ ማይክሮሶፍት ኢፍ ዩር አይዲያ ዌይ ይወጣላችኋል ማለት ነው። የሆነ ነገር መስራት ብትፈልጉ ማለት ነው። ኤንድ ዘን ዩ ካን ቪው ዩር ቢል ቢላችሁን ማየት ትችላላችሁ። ተመልከቱ ክሊክ ሳደርገው ቅድም ወደ ነበረኝ ወደ ቢል ሰርቪስ አመጣኝ ማለት ነው። ኢንቮይስ ካለ ፔይመንት ሜቶዶቹ ካሉ ሰብስክሪፕሽናችሁ ምን እንደሚመስል ኦቨርቪው ኮስት ማኔጅመንት ሁሉ አለ። በነገራችን ላይ ቻርጅ ሲያደርጋችሁ የትኛው ሰርቪስ ነው ቻርጅ ያደረገኝ ሞር የሚለውን ሁሉ ማየት ትችላላችሁ። በግራፍ መልክ ያሳያችኋል። ክሊክ ስታደርጉት ይሄንን ቨርቹዋል ማሽን ኦፍ ስላላደረጋችሁት ይሄን ያህል ብር ቻርጅ አድርጓችኋል ብሎ ይነግራችኋል ማለት ነው። ዴርፎር ኦቨርኦል ወደዚህ ስንመጣ ኦቨርኦል የምናየው ይሄ እነዚህ ነገሮች የመጀመሪያ ላንዲንግ ፔጅ ላይ ያሉት የማይክሮሶፍት አዥር ኢንተርፌስ ነው ማለት ነው። ኢንተርፌሱን ስታዩት ኢትስ ሪሊ አስ ሲምፕል አስ ማይክሮሶፍት ወርድ ወይም ኤክሴል ወይም አክሰስ ማለት ነው። ከዛ በኋላ እንዴት ነው ቨርቹዋል ማሽን ክሬት የምናደርገው የሚለውን የሚቀጥለው ቪዲዮ ላይ ያሳያችኋለሁ ማለት ነው። ከኔ ጋር አብራችሁ ቆዩ።